በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን በሰኔ 23 የሚነበብ ስንክሳሩን እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለንጉሥ ለቅዱስ ዳዊት ልጅ ለጥበበኛው ንጉሥ ለቅዱስ ሰለሞን ለእረፍቱ መታሰቢያ ቀን በዓል በክብር ባለቤት በኢየሱስ ክርስቶስ ለታመነ ለአባ ኖብ ለእረፍት መታሰቢያ በዓልና ለሊቀ ሰማዕት ለቅዱስ ጊዮርጊስ ለወርሃዊ በዓል መታሰቢያ በሰላም አደረሰ። በተጨማሪም በዚች ቀን ከሚታሰቡ ከቅዱሳን ሰማዕታት ከመርቆሪዎስ፣ ከቶማስና ፊልጵዎስ ከመታሰቢያቸው እግዚአብሔር አምላክ ረድኤትና በረከት ያሳትፈን። የልብ አምላክ የቅዱስ ዳዊት ልጅ ንጉሥ ሰለሞን፣ የዚህ የሰለሞን እናት ስም ቤርሳቤህ ነው። ዳዊትም ሕግ ተላልፎ ከእርሷ ጋር ስለመበደሉ ባሏንም ስለማስገደሉ ጌታ በከሰሰው ጊዜ ንስሐ ገብቶ መሪር ልቅሶንም አለቀሰ። ጌታም ንጹሕ ስለሆነ ንስሐው ይቅር አለው። ከዚህም በኋላ በእግዚአብሔር ፍቃድ እርሷን አገባትና ሰለሞንን ወለደው። ንጉሥ ዳዊትም ከእርሱ በኋላ ልጇ ሰለሞን እንዲነግስና በዙፋን ላይ እንዲቀመጥ ቃል ገባለት። እንዲህም ሆነ። ሰለሞን 12 ዓመት በሆነው ጊዜ አዶንያስ እነግሳለሁ ብሎ ተነሳ። ምክሩም ሁሉ ከሶርያ ልጅ ከዮአብና ከካህኑ አብያታር ጋር ሆነ። እርሱም አዶንያስን ተከትለው ሰደዱት። አዶንያስን በሮጌል ምድር ምንጭ አጠገብ ባለ በኤልቲ ዘዚኤልቲ ላይ ፍየሎችና በጎችን ላሞችን አርዶ የንጉሥ አሽከር የሆኑ የይሁዳ አርበኞችን ሁሉና የንጉሡን ልጆች ወንድሞችን ሁሉ ጠራ። ከዚህም በኋላ አዶንያስ ይህን እንዳደረገ ለቤርሳቤህ በነገሯት ጊዜ ወደ ንጉሥ አዳራሽ ገብታ ለንጉሱ ሰገደች። ንጉሥ ዳዊትም ምን ሆን ሻላት? ጌታዬ ንጉሥ ሆይ ልጅሽ ሰለሞን ከኔ በኋላ ይነግሳል በዙፋንም ላይ ይቀመጣል ብለህ ለእኔ ለባሪያ በፈጣሪ በእግዚአብሔር ስም አንተ ማልክልኝ። እነሆ ዛሬ አዶንያስ ነገሰ። ጌታዬ ሆይ ንጉሥ ሆይ አንተ ግን አላወቅክም አለች። ከንጉሱም ጋር ስትነጋገር ነቢዩ ናታን መጣ። ለንጉሱም ናታን መጣ ብለው ነገሩት። ወደ ንጉሱም ገባ። በምድር ላይም በግንባሩ ተደፍቶ ሰገደ። ነቢዩ ናታንም ከእኔ ቀጥሎ አዶንያስ ሲንገስ በዙፋን ላይ ይቀመጥ ያልክ አንተ ነህን? ዛሬ ወርዶ በጎችንና ብዙ ፍየሎችን አርዶ የሰራዊቱን አለቆችን የንጉሥን አሽከሮች ሁሉ ካህኑ አብያታርንም ጠርቷልና በፊቱም ይበላሉ ይጠጣሉ፣ አዶንያስ ሺህ ዓመት ይንገስም ይሉታል አለው። ዳዊቱም መልሶ ቤርሳቤህን ጥሯታልና ጠሯት። ገብታም በንጉሥ ፊት ቆመች። በእግዚአብሔር ፊት እንደማልኩልሽ አሁንም በዚህ ቀን እንዲሁ እንዳደርግ ሰውነቴ ከመከራ ሁሉ ያዳናት የእስራኤል አምላክ እግዚአብሔር ሕያው ነው ብሎ ማለ። በቤርሳቤህም አንገቷን ደፍታ በግንባሯን በመሬት ወድቃ ለንጉሱ ሰገደች። ጌታዬ ንጉሥ ዳዊት ለዘላለም ኑር አለች። ንጉሥ ዳዊትም የዮዳሄ ልጅ ብንያስና ካህኑ ሳዶቅን ነቢዩ ናታንንም ግራዝማቹና ቀኝዝማቹን ጥሩልኝ አለ። ንጉሱም ከእናንተ ጋር የጌታችሁ አሽከሮችን ይዛችሁ ልጄ ሰለሞንን በበቅሎ ላይ አስቀምጣችሁ ወደ ጊዮን አውርዱት። በዚያም ነቢዩ ናታንና ካህኑ ሳዶቅ ቀብታችሁ በእስራኤል ላይ አንግሱት አላቸው። ቀንደ መለከትም ንፉ፣ ሰለሞን ሺህ ዓመት ይንገስ በሉ። ተከትላችሁ ሙጡ፣ ገብቶም በዙፋኔ ላይ ይቀመጥ፣ እርሱም ስለ እኔ ፋንታ ይንገስ። በሁለቱም ነገድና በአስራ ሁለቱ ነገድ ይነግስ ዘንድ እኔ አዝዣለሁ። ካህኑ ሳዶቅም ከድንኳኑ ቀርና ቅባኑን ወስዶ ሰለሞንን ቀባው፣ ቀንደ መለኮትንም ነፋ። ሕዝቡም ሁሉ ተከትሎት ወጡ፣ ከበሮ መቱ፣ ታላቅ ደስታም አደረጉ። ከድምፃቸው የተነሳ ምድሪቱ ተናወጸች። ሰለሞንም በመንግስት ዙፋን ተቀመጠ። የንጉሱም አሽከሮች ጌታቸው ንጉሥ ዳዊትን ሊያመሰግኑ ገቡ። እግዚአብሔር የሰለሞንን ስም ከስምህ ይልቅ መልካም ያደርገው፣ ዙፋኑንም ከዙፋንህ ይበልጥ ያድርገው አሉት። ንጉሱም ባልጋ ሆኖ ሰገደ። እንዲህም አለ፣ ዓይኖቼ ሲያዩ በዙፋኔ ላይ የሚቀመጥ ልጅን ለእኔ ለባሪያው ዛሬ የሰጠ የእስራኤል ፈጣሪ እግዚአብሔር ይክበር ይመስገን አለ። ዳዊትም የሚሞትበት ወራት በደረሰ ጊዜ ልጁ ሰለሞንን እንዲህ ሲል አዘዘው፣ እኔ ሰው ሁሉ በሚሄድበት በሞት ጎዳና ይሄዳለሁ፣ አንተ ግን ጽና፣ ብልህም ሰው ሁን፣ በሕጉ ጸንተህ ትኖር ዘንድ የፈጣሪህ የእግዚአብሔር ትእዛዝ ጠብቅ። እኔ እንዳዘዝኩ እንዴት እንደምታደርግ ታውቅ ዘንድ በሙሴ ሕግ የተጻፈውን ትእዛዙና ሕጉን ፍርዱን ጠብቅ። ልጆችህ ሕጌን ቢጠብቁ በፊቴም በፍጹም ልቡናቸው በፍጹም ሰውነታቸው በእውነት ጸንቶ ቢኖሩ ከእስራኤል ዙፋን ላይ ሰው አይጠፋብህም ብሎ እግዚአብሔር ለእኔ የነገረኝ ቃሉን ያጸና ዘንድ ጠብቅ ብሎ አዘዘው። ዳግመኛም ከዮአብና በሳሚ ወልደ ጌራ ላይ በቀል እንዲያደርግ አዘዘው። እነርሱ እጅግ የከፋና ብዙ ክፋት የሰሩ ነበሩና። ከዳዊትም ረፍት በኋላ ሰለሞን ከዚህ መስዋዕት ይሰዋ ዘንድ ተነስቶ ወደ ገባዖን ሄዶ ገባዖን ፈጽማ ትሰፋ ነበርና ሰለሞን በገባዖን በዚያ በመሰዊያ ውስጥ ሺህ መስዋዕትን ሰዋ።
እግዚአብሔርም ለሰለሞን በሌሊት በሕልም ተገለጠለት። ለአንተ ሰጥህ ዘንድ በልብ ያሰበውን ልመና ለምን አለው። ሰለሞን በቅንነትና በእውነት በንጹሕ ልቡናም ከአንተ ጋር በፊት ጸንቶ እንደኖረ ከአባቴ ከዳዊት ጋር ታላቅ ቸርነትን አድርገሃል። በዚህችም ቀን ልጁን በዙፋኑ ላይ ታስቀምጠው ዘንድ ይህን ታላቁን ቸርነት አጽንተሃለታል አለው። አሁንም አቤቱ አንተ ፈጣሪ፣ ስለ አባቴ ስለ ዳዊት ፋንታ እኔን ባሪያን አነገስኸኝ። እኔም መግቢያዬና መውጫዬን የማላውቅ ታናሽ ብላቴና ነኝ። እኔ ባሪያህ ግን የማይቆጠር ብዙ ሕዝብ በሆነ በመረጥከው ወገንህ መፍረድ የሚችል የለምና ሰምቶ ለወገኖች በእውነት ፍርድን ይፈርድ ዘንድ ከክፉ ነገርም ለይቶ በጎን ነገር ያውቅ ዘንድ ለባሪያህ እውቀትን ስጠው። ሰለሞንም ይህን ነገር ለምኖታልና ይህ ነገር በእግዚአብሔር በፊቱ ደስ አሰኘው። እግዚአብሔርም ይህንን ነገር ከኔ ለምንሃልና ለአንተም ብዙ ዘመንና ባለጸገነትን አልለመንህምና ጠላቶችህንም አጥፋልኝ ብለህ አልለመንህምና ነገር ግን ፍርድ መስማትን ታውቅ ዘንድ ለምንሃልና እነሆ እንዳልክ አደረግኩልህ። እነሆ ከአንተ አስቀድሞ እንዳልነበረ ከአንተም በኋላ እንዳንተ ያለ እንዳይነሳ አድርጌ ብልህና አስተዋይ ልቡና ሰጠውህ። ሰው በመንግስቱ እንዳንተ እንዳልሆነ አድርጌ ያለምንኸኝን ባለጠግነትና ክብርንም በዘመን ሁሉ እሰጥሃለሁ አለው። ሰለሞኑም ከእንቅልፉ በነቃ ጊዜ እውነተኛ ህልም እንደሆነ አወቀ። ተነስቶም ወደ ኢየሩሳሌም ሄደ። በጽዮንም በእግዚአብሔር ታቦት ሕግ አንጻር ባለ በመሰዊያው ፊት ቆሞ የሰላም መስዋዕትን አቀረበ። ለሰዎቹና ለእሱም ታላቅ ግብዣን አደረገ። በዚያን ጊዜም ሁለት አመንዝራ ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንዲቱም ሴት ጌታዬ ስማኝ፣ እኔን ይቺ ሴት በአንድ ቤት እንኖራለን፣ በአንድ ቦታ ወለድን። እኔ በወለድ በሶስተኛው ቀን ይቺ ሴት ወለደች፣ በአንድነትም እንኖራለን። በዚያን ቤት ከሁለታችን በቀር ከኛ ጋር ማንም አልነበረም፣ በላዩ ላይ ተጭነዋለችና። የዚያች ሴት ልጅ በሌሊት ሞተ። በሌሊት እኩሌታም ተነስታ ተኝቼ ሳለሁ ልጄን ከአጠገቤ ወስዳ በብብቱ አስተኛችሁ፣ የሞተውን ልጇን በአጠገቤ አስተኛችሁ። ልጄን አጠባ ዘንድ ጠዋት በነቃው ጊዜም ያን የሞተ ልጅ አገኘሁ። በነጋም ጊዜ አየሁት፣ እነሆ የወለድኩት ልጅ አይደለም አለችው። ያቺ ሁለተኛዋ ሴትም አይደለም፣ ይህ ደህነኛው የእኔ ልጅ ነው እንጂ የአንቺ ልጅ አይደለም፣ የአንቺስ የሞተው ነው አለች። በንጉሱ ፊት እንዲህ ተባባሉ። ንጉሱም ሰይፍ አምጡ፣ ደህነኛውንም ልጅ ከሁለት ቆርጣችሁ ከእኩሌታው ለዚች እኩሌታው ለዚች ስጡ አለ። ስለ ልጇ ማኅፀኗ ታውቋልና ልጇ ደህና የሆነች ያቺ ሴት መልሳ ንጉሱን፣ ጌታዬ አይደለም፣ መግደልስ አትግደሉት፣ ደህነኛውን ልጅ ለእሷ ስጧት አለችው። ያቺ ሴት ግን አካፍሉን እንጂ ለእኔም ለእርሷም አይሁን አለች። ንጉሱም መግደልስ አትግደሉት፣ እሱን ለእሷ ስጧት ላለችው ለዚያች ሴት ደህነኛውን ሕፃን ስጧት፣ እርሷ እናቱ ናትና አለ። እስራኤልም ሁሉ ንጉሱ የፈረደውን ይህን ፍርድ ሰምተው ቅን ፍርድን የሚፈርድ ዘንድ የእግዚአብሔር ጥበብ በሱ ላይ እንዳለ አይተዋልና በንጉሱ ፊት ፈሩ። ከዚህም በኋላ የእስራኤል ልጆች ከግብፅ ከወጡ 484 ዘመን በሆነ ጊዜ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት በሁለተኛ ወር የእግዚአብሔር ቤተ መቅደስን ሊያንጽ ጀመረ። በ11ኛውም ዘመነ መንግስቱ ወሩ በአድ በሚባል በ8ኛ ወር ቤቱንና ስርዓቱን ሁሉ ፈጸመ። በ7 ዓመትም ውስጥ ሰራው። የራሱንም ቤት በ13 ዓመት ሰርቶ ጨረሰ። ከዚህ በኋላ ሰለሞን የእግዚአብሔር ቤትና የራሱን ቤት በ20 ዘመን ሰርቶ በጨረሰ ጊዜ የእግዚአብሔርን ታቦተ ሕግ ከዳዊት ከተማ ከጽዮን ያመጣት ዘንድ ያን ጊዜ የእስራኤልን ሽማግሌዎችን፣ የነገድ አለቆች፣ የአባቶቻቸውን ቤቶች አለቆች ሁሉ በኢየሩሳሌም ሰበሰባቸው። የእስራኤልም ሰዎች ሁሉ ወደ ንጉሱ ወደ ሰለሞን በ7ኛ ወር በጥቅምት ተሰበሰቡ። የእስራኤልም ሽማግሌዎች ሁሉ መጡ። ካህናቱም ታቦቷንና የምስክር ድንኳኑ በምስክር ድንኳን ውስጥ ያለ ንዋየ ቅዱሳትን ሁሉ ተሸከመ። ንጉሱና እስራኤል ሁሉ በታቦቷ ፊት ስፍር ቁጥር የሌላቸው በጎችና ላሞች ይሰዉ ነበር። ካህናቱም ታቦቷን ከኪሩቤል ክንፎች በታች በቤቱ ውስጥ ወዳለ ወደ ቅድስተ ቅዱሳን ቦታ አገቧት። ኪሩቤል በታቦቷ ላይ ክንፋቸውን ጋርደዋልና ኪሩቤልም በስተላይ በኩል በቅድስተ ቅዱሳን ላይ ታቦቷን ጋርደዋት ነበር። ከቅድስተ ቅዱሳኑም ጋር የተያያዙ ነበር። ቅዱሳን ኪሩቤል ከፍ ብለው ከቅድስተ ቅዱሳኑ አንጻር ላይ ሆነው ያሉ፣ በውጭ ግን አይታይም ነበር። ከግብፅ አገር በወጡ ጊዜ እግዚአብሔር ከእስራኤል ልጆች ጋር ቃል ኪዳን ከገባላቸው ሙሴም በዚያ በኮሬብ ካኖራቸው ከሁለቱ ጽላቶች በቀር በታቦቱ ውስጥ ሌላ አልነበረም። ከዚህ በኋላ ካህናቱ ከቤተ መቅደስ በወጡ ጊዜ ቤተ መቅደሱን ሁሉ ብርሃን መላው። የእግዚአብሔር ብርሃን በማደሪያ ቤተ መቅደስ ሞልቷልና ከብርሃኑ መገለጥ የተነሳ ካህናቱ ስራቸውን መስራትና ከፊቱ መቆም ተሳናቸው። ያን ጊዜም ሰለሞን እግዚአብሔር በደመና ውስጥ እኖራለሁ ብሏል፣ እኔም ለዘላለም የምትኖርበት ማደሪያ ቤተ መቅደስን በእውነት ሰራሁልህ አለ። ንጉሱም
በፊቱን መልሶ የእስራኤል ጉባኤ ሁሉ መረቃቸው፣ ወደ እግዚአብሔርም ረጅም ጸሎትን ጸለየ። ሰለሞንም ይህንን ሁሉ ልመና ወደ እግዚአብሔር ለምኖ በጨረሰ ጊዜ በጉልበቱ ተንበርክኮ ከሰገደበት እጆቹንም ከዘረጋው ከመሠዊያው ፊት ተነሳ። ቆሞም የእስራኤልን ማኅበር እንደተናገረ ሁሉ ለወገኖቹ ለእስራኤል እረፍትን የሰጣቸው እግዚአብሔር ይክበር ይመስገን ብሎ በታላቅ ቃል መረቃቸው። ከዚህ በኋላ ንጉሡና የእስራኤል ልጆች ሁሉ በእግዚአብሔር ፊት መሥዋዕትን ሰዉ። ንጉሡ ሰለሞንም ለእግዚአብሔር ስለ ሰላም መሥዋዕት የሰዋቸው 22,000 ላሞችና 120,000 በጎች ናቸው። ንጉሡ ሰለሞንና የእስራኤል ልጆች ሁሉ ያን ጊዜ ለእግዚአብሔር ማደሪያ ለቤተ መቅደስ ቅዳሴና ቤት አደረጉ። ቀድሞ በገባውን እንደታየው ዳግመኛ እግዚአብሔር ለሰለሞን ታየው። በፊት የለመንከኝ ልመናና ጸሎትን ሰማሁ። እንደ ልመናን ሁሉ አደርግልሃለሁ። ስሜ በዚያ በዘላለሙ ጸንቶ ይኖር ዘንድ የሰራሁን ቤተ መቅደስ አከበርሁት። ልቦናዬም ዓይኖች በዘመኑ ሁሉ በዚያ ጸንቶ ይኖራሉ አለው። ሰለሞንም 40 ዓመት ነገሰ። ከመንገሱ በፊት 12 ዓመት ኖረ። መላ ዕድሜውም 52 ዓመት ነበር። በሰላም አረፈ። ይህም ጥበብ የተሰጠው ንጉሥ ሰለሞን ጥቅም ያላቸው ብዙ መጻሕፍትን ደርሷል። እኒህም ትንቢትና ትምህርት ያለባቸው ምሳሌዎችና መሐልዮች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። አባ ኖብ። ይህም ቅዱስ መነኮስ በላይኛው ግብፅ ከሚገኙ ገዳማት በአንዱ ገዳም ውስጥ የሚገደል ጽሙድ ነበር። ዲዮቅልጥያኖስም ብዙዎችን ሰማዕታት ሊያሰቃይና ደማቸውን ሊያፈስስ በጀመረ ጊዜ በአንዲት ቀን 80 ሰማዕታትን አቅርቦ ደማቸውን አፈሰሰ። በዚህ ጊዜ አባ ኖብን አስታወሱት። የእንዴናው ገዢ ወደሆነ ወደ አርያኖስም አቀረቡት። እርሱም ለአማልክት ዕጣን ሰዋ፣ ይህንንም የምንኩስና ልብስ ከላይ አውጥተ ጣል አለው። አባ ኖብም ይህ ሥራ ከቶ ከኔ ዘንድ አይደረግም፣ የክብር ባለቤት ፈጣሪ ኢየሱስ ክርስቶስንም አልተው፣ የረከሱ ጣዖታትንም አላመልክም አለ። መኮንኑም በየራሱ በሆነ ስቃይ እጅግ አሰቃየው። ያም አባ ኖብ ክብር ይግባውና በጌታችን በኢየሱስ ኃይል ታግሶ ተቀበለ። ከዚህ በኋላ ወደ አምስቱ አህጉር ሰደው በዚያ በጉድጓድ ውስጥ አሉት። በውስጡም ጌታችን ከሃዲው ዲዮቅልጥያኖስን አጥፍቶ ደግ ንጉሥ ቆስጠንጢኖስ እስከሾመበት ድረስ 7 ዓመት ኖረ። ቆስጠንጢኖስን በነገሰ ጊዜ ክብር ይግባውና ስለ ክርስቶስ የታሰሩትን ሁሉ ፈተው ወደ እርሱ እንዲያቀርቧቸው ከእርሳቸውም እንዲባረክ ወደ አገሮች ሁሉ ደብዳቤ ላከ። ለመልእክተኞችም እንዲህ አላቸው፣ ሁሉንም ወደ እኔ ማድረስ ካልተቻላችሁ እጆቻቸውን በራሴ ላይ ይጭኑ እና ይባርኩኝ ዘንድ ክብር ያላቸውን ታላላቆቻቸውን መምህራኑን አምጧቸው። ከእነርሱ ውስጥ የታወቁ አህናህ ከተባለ አገር አባ ዘካርያስ፣ ከፊዩም መክሲሞስ፣ ከአገረ ድሂን አጋቢዎስ፣ ከአገረ በላዎስም አባ ኖብ ናቸው። የንጉሡ መልእክተኞቹ በየአገሮቹ ሁሉ እየዞሩ የታሰሩ የቅዱሳንን ከእስር ያወጧቸው ነበር። እነርሱም ደስ ይላቸው ነበር፣ የተመሰገነ እግዚአብሔርን ያመሰግኑ ዘንድ ነበር፣ ይዘምሩለትም ነበር። የንጉሡን መልእክተኛ አባ ኖብን ከአምስቱ አገሮች ፈልጎ የአገሩ አንጻር ወደ ሆነች ወደ አገረ በሰላ ወሰደው። በዚያም የብረት ልብስ ለብሶ ተቀምጦ ነበር። የንጉሥ መልእክተኛ ማገኘውና ከእርሱ ጋር ወስደው ወደ እንዴናው እስከደረሱ በመርከብ ተሳፈሩ። ክርስቲያኖችም ተሰበሰቡ። ከውስጣቸውም 4 ኤጲስቆጶሳት ነበሩ። አባ ኖብንም ያለ ውዴታው ቅስና ሾሙትና የቁርባን ቅዳሴን ቀደሰ። በቅዳሴው ፍጻሜ ቅዱሳት ለቅዱሳን ብሎ ጮኸ። ይህም ማለት ንጹሕና ቅዱስ የሆነ ሥጋው ከደሙ ይቀበል ማለት ነው። በዚያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ተቀምጦ ንስሐ የገቡትን ኃጢአታቸውን ይቅር ሲላቸው አየው። ሥጋውንና ደሙንም ካስቀበላቸው በኋላ ወደ ንጉሡ ለመሄድ ተዘጋጁ። ቁጥራቸውም 72 ነበር። 37 ሰረገላ አዘጋጅተውላቸው እያንዳንዳቸው በሰረገላው ተቀመጡ። ባለፉም ጊዜ የደናግል ገዳም ካሉበት ደረሱ። ደናግሉም ወጥተው ተቀበሏቸው። ቁጥራቸውም 700 ነበር። ከእነርሱ ጋርም እስከሚሰበሰቡ በቅዱሳን ፊት ይዘምሩ ነበር። ወደ ንጉሡ ከተማም በደረሱ ጊዜ ወደ ንጉሡ ከመግባታቸው በፊት በውኃ ያጥቧቸውና አዳዲስ ልብሶችን ያልብሷቸው ጀመሩ። እንዲሁ ለሁሉ አደረጉ። ቅዱስ አባ ኖብ ግን አልታጠበም፣ ልብሱንም አልለወጠም። ወደ ንጉሡም በገቡ ጊዜ ከእነርሱ ቡራኬ ተቀበለ። ቁስላቸውንም ሳመ፣ እጅግም አከበራቸው፣ ብዙ ገንዘብም ሰጣቸው። እነርሱ ግን ለቤተ ክርስቲያን ከሚሆን ከንዋያ ቅዱሳቱ በቀር ምንም ምን አልተቀበሉም። ከዚህ በኋላ ሰላምታ ሰጥቶ ወደ እያገራቸው በሰላም አሰናበታቸው። አባ ኖብም ወደ ቦታው ተመልሶ አረፈና ወደ ወደደ ወደ ክርስቶስ ሄደ። ለእግዚአብሔርም ምስጋና ይሁን፣ ልኛንም በአባ ኖብ በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን።
እንኳን ለጻድቁ አባታችን ለአቡነ ተጠምቀ መድኅን ዓመታዊ የዕረፍት በዓል አደረሳችሁ። ሰኔ 23 ዓመታዊ ክብረ በዓላቸው ከምናከብርላቸው ቅዱሳኖች መካከል አቡነ ተጠምቀ መድኅን አንዱ ናቸው። አቡነ ተጠምቀ መድኅን አባታቸው ወልደ ክርስቶስ፣ እናታቸው ወለተ ማርያም የተባሉ ደጋግ ክርስቲያኖች ሲሆኑ ጻድቁ የተወለዱት ታኅሳስ 2 ቀን 16 10 ዓመተ ምሕረት ነው። በጥምቀት ሀብተ ወልድን የተቀበሉት ደግሞ ጌታችን በተጠመቀበት ዕለት ጥር 11 ቀን ስለሆነ ተጠምቀ መድኅን ተብለው መጠራታቸው ከዚሁ ከክርስትና ቀናቸው በመነሳት ነው። አቡነ ተጠምቀ መድኅን አስተዳደጋቸው እንደ ማንኛውም የገጠር ልጅ እረኛ ሆኖ ነው ያደጉት። እርሳቸው ግን ከልጅነታቸው ጀምረው መንፈሳዊ ትምህርት ለመማር ካላቸው ጽኑ ፍላጎት የተነሳ ይጠብቋቸው የነበሩትን በጎችንና ፍየሎችን በነብርና በተኩላ አስጠብቀው አደራ ሰጥተው ወደ አባቶች ዘንድ በመሄድ ከመነኮሳት እግር ስር ተቀምጠው ዳዊት ደግሞ ወንጌል ተምሮ ማታ ይመለሳሉ። ተምረው ጨርሰው ሲመለሱ በጎቹና ፍየሎቹ ከነብርና ከተኩላ ከአራዊት ጋር ሲቦርቁ ያገኟቸዋል። ሳያውቁባቸው ከእረኝነታቸው እንደተመለሱ አባታቸውም ወደ ቤታቸው ይመለሳሉ። ከዕለታት በአንደኛው ቀን አንድ ባህታዊ አባታቸውን ሆነው ወልደ ክርስቶስን አግኝቶ ልጅህን ስጠይ ላስተምረው ሲላቸው አባታቸው በጎቹና ፍየሎቹን ማን ይጠብቅላቸዋል በማለት እምቢ አሉ። አባታቸውም ማታ ተጠምቀ መድኅንን ዳዊት አንግበው ስላዩቸው ይህንን ሁኔታን ለማረጋገጥ ልጃቸው እያገዱ በእረኝነት ከሚውሉበት ቦታ ቢሄዱ በሚያስገርም ሁኔታ በጎቹና ፍየሎቹ ከነብርና ከተኩላ ጋር ሲጫወቱ ሲወርቁ ተመለከቱ። ሲመሽም አውሬዎቹ እንስሶቹን ሲሸኟቸው አዩ። ማታም ልጃቸው ተጠምቀ መድኅንን ልጄ የት ዋልክ ብለው ሲጠብቋቸው ከብት ሳግድ ዋልክ ሲሉ አባታቸውም ልጄ ሆይ ነገሩን ተረድቼዋለሁ፣ ከዛሬ ጀምሮ እረኛ አትሆንም፣ ከባሕታውያን ዘንድ ሄደህ ተማር ብለው ወደ ገዳም ላኳቸው። ከዚያ በኋላ አቡነ ተጠምቀ መድኅን መንፈሳዊ ትምህርት እየተማሩ የአባቶችን መንገድ እየተከተሉ በተጋድሎ መኖርን ጀመሩ። ገና ከሕፃንነታቸው ጀምረው ቁርስና ምሳቸውን ለነዳያን በመስጠት እስራቸው ጊዜ ጾሙ ውሎ በቀን አንድ ጊዜ ብቻ ይቀምሱ ነበር። ተጋድሏቸውም ለማጽናት ወደ ታላቋ መርጡለ ማርያም በመሄድ በ23 ዓመታቸው አባ ዝክረ ማርያም በሚባሉ አባት እጅ መነኮሱ። ከመነኮሱም በኋላ ከሚለብሱት የፍየል ቆዳ ስር ሰውነታቸውን በሰንሰለት አስረው ከመኖራቸውም በላይ ቅዳሜና እሁድ የሚቀምሱት ዳቤ በቀር እህል አይቀምሱም ነበር። ስግደታቸውን በቀን 1000 እንደነበር ገድላቸው ይናገራል። ጻድቁ የተሰጣቸው ጸጋ የተነሳ አራዊትና እንስሳትን እንደ ሰው በድምፅ ያነጋግሯቸውና ይታዘዙላቸው ነበር። እንደ ረድ ሆኖ የሚታዘዛቸው ጸዋሬ መስቀል የሚባል አንድ አህያ ነበራቸው። እርሱም መልእክት ለማድረስና በመቀበል አባታችንን ያገለግላቸው ነበር። አምጣ ያሉትን ያመጣል፣ ውሰድ ያሉትን ይወስዳል። እርሳቸውም ከጎጃም እስከ ሱዳን ጠረፍ ድረስ ወንጌልን ሰብከው በርካታ ካህዲያንን አስተምረው በማጥመቅ ሐዋርያዊ አገልግሎታቸውን ከፈጸሙ በኋላ ከጌታችን ቃል ኪዳን ተቀብለው በጻድቁ ዮሐንስ ዘመን በ1670 ዓ ም በክብር አርፈዋል። አቡነ ተጠምቀ መድኅን ያረፉት ሰኔ 23 ሲሆን ባለ ዕረፍታቸው አጽማቸው በክብር ተቀብጦ ባለበት በጋሾላ ቅዱስ ጊዮርጊስ አንድነት ገዳም ውስጥ በታላቅ ድምቀት ይከበራል። ያረፉትም ለአገልግሎት ወደ ጋሾላ ቅዱስ ጊዮርጊስ የእናቶች ገዳም በሄዱበት ወቅት ስለነበር ዛሬም የከበረ አጽማቸው በዚያው ይገኛል። አቡነ ተጠምቀ መድኅን በጎጃም ከሚታወቁ ታላላቅ ቅዱሳን ውስጥ አንዱና ዋነኛው ናቸው። እርሳቸውም እንደ አቡነ አብራኒዎስ ላሉ ቅዱሳን ገዳማቸውን እንዲመሰርቱ ያደረጉ ታላቅ አባት ናቸው። አቡነ አብራኒዎስ በነፋስ ሰረገላ እየሄዱ ሲታዩ እንዲሁም ሌሎች ታምራትን ሲያደርጉ ይህን ድንቅ ስራቸውን ሰዎች ቢያውቁባቸው ውዳሴ ከንቱ ንቀው ወደ አቡነ ተጠምቀ መድኅን ዘንድ ሄደው በዚያ በታላቅ ተጋድሎ ከኖሩ በኋላ አቡነ ተጠምቀ መድኅን በአንተ ምክንያት ብዙ ነፍሳት ይድናሉ፣ ክፍልህ በዚያ ነው በማለት ዛሬ ላይ ኤርትራ ውስጥ ወደሚገኘው ደብረ ጥልውል ልከዋቸዋል። እርሳቸውም ቅዱስ ሚካኤልና ቅዱስ ገብርኤል እየመሯቸው መጥተው አስደናቂውን እንደ አቦና ደብረ ጥሉል ገዳምን መስርተዋል። አቡነ ተጠምቀ መድኅን በጻድቁ ዮሐንስ ዘመነ መንግስት የነበሩ ሲሆን የታላቁ የጉሃንቻ አንድነት ገዳም መስራች ናቸው። በ17ኛው መቶ ክፍለ ዘመን የነበሩት አቡነ ተጠምቀ መድኅን በርካታ ገዳማትን መስርተዋል። እነዚህም ውስጥ አውሽካን ኢየሱስ ገዳም፣ ካጋና ኤዎስጣቴዎስ ገዳም፣ ወገዳ ገብረ መንፈስ ቅዱስ ገዳም እና ሌሎች በርካታ ገዳማት ጻድቁ እንዳቋቋማቸው ከጓሃንቸ ቅድስት ማርያም ገዳም የተገኘ ጽሑፍ ይገልጻል። እነዚህ ገዳማት አሁን ላይ የት እንዳሉ ማወቅ አልተቻለም። ምናልባት በግራኝ አህመድ ዘመን ጠፉ ይሆናሉ። ሌላኛው በአቡነ ተጠምቀ መድኅን የተመሰረተችው ሐረፀ ማርያም ናት። ሐረፀ ማርያም ገዳም ናት። ይህችውም ገዳም የምትገኘው በአዊ ዞን ሀገረ ስብከት መተከል ውስጥ
በጓንጓ ወረዳ ውስጥ ነው። ሌላው የጻድቁ ገዳም ቻግኔ የሚገኘው የስጋዲ ቅዱስ ሚካኤል አቡነ ተጠምቀ መድኅን አንድነት ገዳም ነው። ይህም የጻድቁ ገዳም በርካታ መነኮሳት የሚገኙበት ታላቅ የአንድነት ገዳም ሲሆን የተለያዩ የልማት ስራዎች ይታወቃል። የአቡነ ተጠምቀ መድኅን ረድኤታቸው በረከታቸው ይደርብን፣ በጸሎታቸውም ይማረን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ ፍቅር አንድነት ይስጠን። ቅድስት ቤተ ክርስቲያናችን መላውን ህዝበ ክርስቲያን ሁሉ በምሕረቱ ቸርነቱ ይጎብኘን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ ከማሁ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘ አበሳ ለነ ታብአነ እግዚኦ ውስተ መንሱት አለ አድኅነነ ወባልሐነም ኩሉ ኩስ መዚያኪ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአኮ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እግዚአብሔር ጸባዖት ሰላም ለኪ ብሩክት አንቲ እምንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊት ወጸልይ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።